Gazetanya, Gazetanya, Gazetanya. Gazetanya, لجوني ያያችሁ እነተም ልጁ ከጠፋ ቆይቷል ልጁ በ90ዎቹ ትውልድ የኢትዮጵያ ሬዲዮ ተዝታ ነበር ቀዳሜ መዝናኛው ፊታውራሪ እናት ፋንታው በማጣማሪ ባለወርቃማ ድምጹ በርካቶች በድምጹ ተማርከው ደጅ የሚጠሩለት በስሙ የሚላኩ ደብዳቤዎች ኢትዮጵያን ሬዲዮ አስራ የፖስታ ሳጥን ቁጥር የሚያጫንቁ ነበርአሉ አያሌ ቆኖጃጅቶች ስቱዲዮ ድረስ ዘልቀው ልጁን ያያችሁ ደጋግሞ አቀንቀነውለታል ልጁን ያያችሁ ልጁ እነተም ኤልሳቤት ተሾመን ልጁን ያያችሁ ሙዚቃ ደጋግሞ በሬዲዮ ይጋብዝ ነበር የሚባላል አንድ ቀን ከለታት ሐረር ስታዲየም ጋዜጠኛ በፈለቀ ሁለቱን አገናኘ ሁለቱ ሲገናኙ ምን ተፈጠረ የህዝቡስ ምላሽ ነው ከፕሮግራሙ ልጁ የምርም ድምጹ ይገርማል አብሮኝ ሆኖ ያወጋኝ ያንን አሰብኩኝ ሳቅ ወዳድ ነው ደስተኛ ከሙዚቀኞች ጎን አይጠፋም ነበር የዛሬን አርገውና ዛሬም ስለ ብርሃኑ ገብረ ማርያም ማውራት አይሰለቸውም ያየር ላይ ባላት ገጠመኞቹ ጥርስ ያስገድሙም ነው በገናው አሲማ ጋዜጠኝነትን ካውዳመት ጋር በብዙ ዘከረን ልደቱ ከክርስቶስ ልደት በፊት ነው ታሳ 27 ከታሳ 29 በፊት እንደማለት ልክ በዛሬው ቀን አፒ በርዝዴ ያለን የነቤቴል ኢቤትራስ የነሪቫይቫል አባት በልደቱ ልጅነትን ቀስፈን ታሪካዊ ነቡና ፎቶ ስቀንበት ግንፍሌን ስማንስተን ዳግማ የሚልክ ሬዲዮ ክበብ ዳምሪክ ጉራ ብለን ለበፍቃዱ አባይናምተን አብሎስ ዩኒዮ ያማታሪ ጋዜጠኞች ክበብ እንተመስገን በየነ ዘመን ሰፋፊ ስሩዎች ፈገግ ብለንባቸው ናልጋነሽ ተካ እዚህ ነበሩ ለካ ብለን ስቱዲዮ አካባቢ ስላለው የባለቤቱ ቤቴል ታሪክ ዝምላንል ካሴት የሚመላለስበትን ሬዲዮ ደረጃዎች በትዝታ ተመላለስንበት አጣማሪ የነበረችው የእናት ፋንታውቤ ዛሬም ያን ጊዜ ስታስታውስ ሽማግሌው ትሏለች መሳይን ብርዳል አይደል ድሮዛ ኪቢያችን አዎ አሊን ራሱ ቆጣኛል አንቺ ምንድን ነው አለባበስሽ ምስት ቢባታሽ ልጁ አንድ እጁን ባገጩ ጭኖ ካሰበ በኋላ ሶፋ ላይ ቁጭ ብሎ ትንሽ አሰላስሎ ቴክኒሽያን ከነበረችው ባለቤቱ ጋር ከወጣ በኋላ እየጠፋ በተራው ልጁን ያያችሁ የተባለለት ኋላ ላይ ሲፈለግ በመንፈሳዊ ህይወቱ ጓደኛው የኛ የመቶ ያ ትዝታችን ከጋዜጠኛ ሄደን ኃይሉ ጋር ፕሮግራም ሲመራ ታየ ጥቂት ስለ ሄደን አውጋኝ ልጁ አከዝ ምክንያት ካናዳ ነው የምትኖረው ዛሬም ቤቱን አረሳም ይመላለስበታል ትዝታን ከመያልቆ ባህር በለተለደቱ አውጋን በለተዋዜማው የመገናኛ ቀጥሮ ያዝን ልጁን ያያችሁ ብላችሁ ጠይቃችሁ ነው ጋዜጠኛ መሳይ አለማየሁ በአገሬው ጠያቂ ተገኝቷል ጋዜጠኛ ከባሉ ስራዎች ጋር እንደውም ትዝ የሚለኝ እንግዲህ ገጠመኞችም ይኖራሉ ብዙ ተመልካች እየደወለ እንዲሆን እናን የሚሉ ነገሮች ይኖራሉ ከዛ ውጪ ግን ራሳችሁ በየምሽት ቤት ስትሄዱ ላይቭ ምናምን ሊሆን ይችላል አይታወቅም እንዳንዴ ፖለቲካውን እንግዲህ ሞቀ ያለው ሰው ሊኖር ይችላል ይሄው ያኔን ነገሮች አላጋጠሙም ሞቀ ያላቸው ሰዎች በጣም ብዙ ነገር ነው እንትን የሚሉት የሚያወሩትና ማን እንደሆነ አላቀም ብቻ ገና አንድ ጊዜ የጤና ባለሙያ እንትን ሲል ይሄ ዝም ብሎ ቀዮጥ ያግበሰበሰ ምናምን ለዛ ነው የሚታመመው ምናምን የነፈው ነው ገብቶ ከዛ ውጪ የሚሳደብ ታጣም ሞቅ ብሎት የጠየቀውን ትቶ ሌላ ነገር የሚቀበጣጥር ምናምን ደሞ በጣም ጥንቃቄም የሚጠይቅ ስራ ነው ግን ሰው ትመርጣለህ እንደገና ትክክለኛውን መልእክት ማስተላለፍ የሚችሉ ሰዎችን አስበህ ነው እንትን ነው የምታደርገው ምክንያቱም ላይቭ አንዴ ካመለጣ መለጠ ነው ስለዚህ እንደሱ አይነት ነገሮች ያጋጥማሉ ግን በተቻለ መጠን ስልክ ስለሆነ አንዳንዴ ታርቀዋል እየጠየቅ ማይሆን ነገር ውስጥ እንትን ሲሉ ወደ ራስህ ታመጣና ወደ የምትፈልገው ነገር እንዲናገሩት አደርጋለህ እንጂ ይኖራል ብዙ ገጠመኞችም አሉ በዚህ ዶሮ ጠፋብኝ የሚላለ ወጥ ተሰረቁ ብዙ ገጠመኞች አሉ በስልክ ምን ማንሳት እንችል ይሆን ብዬ የበዓል ፕሮግራም ገጠመኝ ያላችሁ ብዬ አንድ ጊዜ ፕሮግራም ሰርቼ ነበርና
የሆነ ሰው ዶሮ ገስተው ነው እሺ ዶሮ ገስተው በጣም ተበድረው ተለቅተው ነው ያንን ዶሮ የሰራ የገዙትና ከዛ ቤት ውስጥ አስረው እየተዘገጃጁ ያለ ዶሮ ገመድ ይፈታና ሲወጣ ሲያባርሩት መኪና አንገቱን ቆርጦት ይተራስፈልጥ እሺ ይሄ ያጋጠማቸው እንትን ብለውኛል በግ ገስተው ዞር ሲሉ ሌባ ብድግ አድርጎ ሁሉም ቦታ ሰው ግቢ ውስጥ ከተት ሰው ግቢ ውስጥ ከተት ባሉን በዛ ምክንያት ባዘን ያሳልፉ ሰዎች አሉ። በሬ ፈርጥጦ የጠፋባቸው በጣም ብዙ ሰዎች አሉ። ዶሮ ከሰሩ በኋላ ድመት እንትኑን አንዱን ከፍ ያለውን ይዛ የጠፋችበት እንደዚህ አይነት በጣም ብዙ ባለን ባለ ገጥመኞች አሉ። እናት ፋንታው ቤ ጋር እነኚህ ልጆች ሳቃቸው አስቸገረ። እውነት ነው። ተመልካቹን በሳቅ ጨረ እንትን አሉት እንዳለ አየሩን በሳቅ ተብራጅ ግብገባ ቀርባችሁ ነበር? አዎ ብዙ ጊዜ አዲስ ነገር ነው ለኛ ሰው የፈጠር ነው። ሬዲዮ ላይ እየተጫወትን እየተሳሳቀን አድማጩን አጠገባችን ያለ አድርገ ነው ነበር የምንሰራው። ይሄ በሬዲዮ የሆነ ቦታ ላይ የሚያደምጠን ሳይሆን አጠገባችን ስለነው ቁጭ አድርገ ነው ከሱ ጋር የምንጫወት እስከሚመስል ነበር የምንሰራው። እና አንዳንዴ እንበሻሸቃለን። እሷ ደግሞ ጫወታ ላይ እሷ በጣም ጎበዝ ናት። አንዳንዴ እያነበብን ተወውና በቃ ላይ ይቀጥልባታል። ስትፈልገው ታጠዋለች። እሷ እንደዚህ የፈለገችው ስትጣ እኔ ሳቄ ይመጣል። እስከና እና የሆነ ነገር እንትን እያደረግን ብቻ ግን በጣም ኦዲየንስ ነን እንደዚህ ነበር። እንደዛ አይነት ነገር ስላልተለመደ ዲያሎግ ብዙ ጊዜ እንትን አታረግምና እንትን ኮንቲኒቲ ጽፈ አለቃ ሀይቶ ታርሞ ይሄንን አውጣ ይሄንን ምናምን ተብሎ ነው የሚሰጠን። እኛ ከገባን በኋላ ሌላ ሰው ነን። በዛ እንገመገማለን። ግን ካንዴም ሁለት ጊዜ በፕሮግራም በሬዲዮ ፕሮግራም ታሪክ ውስጥ ተወዳጅ ፕሮግራም ተብሎ የተሸለመው የኛ ነው። እንደዛ ሆኖ አይ በርካታ ጋዜጠኞች እንዲህ በሳቅ ምናምን ብዙ ጊዜ ይገመገሙና በጣም ብዙ አይነት ገጠመኞች አሉ። ሲመሲ ደስ የሚል ቆይታ እያደረግን ነው። የቀድሞ የስራ ባልደረቦች እንፈልግና ያን የነበረው ድባብ ምን ይመስል ነበር የሚል ሰው ብንፈልግስ ምን ትላለህ? ስልክ ተነሳለን ይቻላል። ጤና ይስጥልኝ። ከሀገሬ ቲቪ ነው። እንዴት ናችሁ? ሰላም ነው። ሰላም ነው ወይ? አለን ይመስገን። ከአንድ የቀድሞ የስራ ባልደረባ ጋር ቆይታ ያደረግኩ እንዲሁ ስምሽን በየመሀሉ ያነሳልና ጋዜጠኛ መሳይ አለማየሁ የእናት ፋንታው እንደው በየመሀሉ የቅዳሜን ከሰዓት የባህል ፕሮግራሞች ላይ ስምሽን እያነሳ አስቸገረና ብዙ ጊዜ አብረን በሳቅ በእሷ ሳቅ ምክንያት እየተቀጣን እያስቀጣችን ይላል። የኔ ሳቅ ነገር እኮ ምን ያው ሳቅ ናቸው ማይቆጠብ አይደል? ከዛው እንዳለው ነው የሚሆነው። መሳይ የሚገርም ልጅ ብታየው እኔ ያው ሽማግሌ ነው ብለው እሺ እሺ ምክንያቱም ከእድሜው በላይ ስለሆነ አስተሳሰቡ ስራው ህይወቱ ሁሉ በቃ ከእድሜው በላይ ስለነበረ ምን አንተ ደግሞ ዱ ሽማግሌ ልዋለሁ። የሚገርም ትዳር ራሱ ሲመሰረት በጣም በሀያዎቹ እድሜው ደም ብሎ ምን አስቸኮለ አንተ በቃ ሽማግሌ ነው ብታየው ያረጀ የመስሎ ነው ሽማግሌ እያልሽ አንቺ አረ እሱ በቃ ምልህ አስተዳደጉ እናቱ የሚገርመው ወጣት እናት ነች ነው እሺ አስተዳደጉ ራሱ ይገርመኛል። በቃ ጨዋ ጨዋ ልጅ ነው እና እያንዳንዱን ነገር በስርዓት ነው የሚመራው። ስራውን ሲሰራ ጊዜው በስርዓት ነው፣ ከጓደኞቹ ጋር በስርዓት ነው፣ ሁሉም ነገር ስርዓት ያለው ሰው በቃ እና አሁን እኛ ጅማ በር ብርድ አለ አይደል ድሮ እዛ ግቢያችን አሊን ራሱ ይቆጣኛል። አንቺ ምንድን ነው አለባበስሽ? ሙርት ቢበታሽ ይሄ ጫማ እንደዚህ መሆን አለበት? ይሄ ጫማው እንደዚህ መልበስ ነበረብሽ? እንደዚህ ቢሆን አይ
لا تقلقوا أنا أقول لك أنا أقول لك يملوتون ياتو من ناتفان توبي النام السلام أيو لازم ما لي أجر ساسة واتشوي بلن برالوندو. أولو كم بس تان منهم ساي سلتش. أيام بودي سان ناتا يازنا نان ما كوي تنشلال. بات هلاي دمو دم سو بات أمي أمرال مساي. دامي مثلا يلا يفكر نجاريمي. يفكر قوي يفكر ترك فرشي مي ترك بات بروغرام لبرو. ماشي. ماشي بين البرو يفكري بس. يمي جوا. بس الفرع وتدارو. لا أنا أقول لك أنا أعرف أنني يتعوك أنا يكو بزو جزي انتنا كدامي مزران يالا يالال شيني من جي آي زمان عرقو ماهو يما سوكو هنو أني يمر كونا بيجر من يهو اللي من دملة آون شنبلنا أدمي بيتشان دال هنا سوبة بسلتو بوك أتو باستفاسبو بلو هوني تاوكو كففل لو يتلك سو مارك أنا يكو مارك نيستو أنا أعرف يا سلام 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 يا سل
آمين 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 أنا من المزارع عند زاينة سميت عند الله ناس بالله. أنا نانت إلى أوتابلن. بمي كتلو سامنت لاي ليلو سويت سلام سلام تن سلام ميلو سام بانترام. يعني أنا ما أدري ما هو بيسامح. بمي كتلة يا بتشاغن يا لنسوم يا عندهم لبروغرام كمان سبان صاربيونم جندقمو يا خلا تاچن دقمو باند لاي مسرات إنيا بيجي سامنتم بندقابا من ماي مسلانم نبر لنا جارو إن شاء الله نبركو أنا ያው ያኔ ሰራነው ስራ ነው ዛሬ ሚዲያ ላይ እንድንቀርብ ምክንያት የሆነንም አሰራታችን ነው እውነት ነውና ደስ ብሎኛል ካንቺ ጋር በመስራት እውነት ነው በጣም በጣም አሁን ኮራሱ እኮ ፕሮግራም ስሩ ቢላል እኮ አልሰራዋለን እንችላለን አዎ እዛ ውስጥ ስላለሽ አስፈቅጂና አንቀጥለዋለን እሺ እናትዬ ቴንክ ዩ በጣም በጣም አመሰግናለሁ አሜን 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 እሺ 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 ባባ ቻው ኦኬ ቴንክ ዩ እናትዬ በጣም ጊዜ ስትልኝ እሺ እሺ ወክሻ አመሰግናለሁ መስከረም ምስክርነት ሰጪ አሜን አመሰግናለሁ አመሰግናለሁ ቻው እሺ ደስ ይላል እናት ፋንታቤ ግልጽነቷ ጫወት ከእናት ፋንታ ጋር ስንሰራ እንዳንድ ሰው ነው ምንም እኔ ለማስበውን ሐሳብ እሷ ታስበው በጣም ከመዋሃዳችን የተነሳ ምንል እንደምፈልግ ሁሉ ይገባታል አንዳንድ ጊዜ ማለት ነው እና በጣም ስለምንናበብ በጣም ለአድማጮቻችን ትልቅ ሪስፔክት ስላለን ምንናገር ብንሳሳቅ ምንም ብንጨዋወትም በጣም አድማጭን አክብረን ማለት የሚገባንን ብለን ነው ማለት የማይገባንን ነገር በፍጹም አናደርገውም መዝናኛ ቢሆንም ተጠንቀቀን ነው የምንሰራው አድማጮቻችንን አክብረን ነው የምንሰራው ምን መልእክት ማስተላለፍ እንዳለብን አስበንበት ነው የምንሰራው ቅዳሜ 9 ሰዓት ጀምረን 11 ሰዓት ከጨረስን በኋላ ለሚቀጥለው ሳምንት ምን መስራት እንዳለብን
أسايمنت جنجلات أشوف ناس كم تانهم نيلهونا تواهدة أبره مسار يتيم وركنا السلام سلازي توانا بلو توانا بلو هو عنده شوي يعني ناس أحسن ده مش لوعة نعم يدو رايدا مومك بابا تو من ماله تو نعم نعم لأن سو ما يبتسم يبتسم سكيب بالدرس نعم زوجي ما رسال الله ونم عندنا دي يعني تنتربيوش لايم يعني لو شلوش وتوتشم مساين سيانا سوي الناس فهم توبين أبرو يعني سالو هون ما لتش سويت بدا ريجو لتش ما تون يعمتو ما تون يعمتو سيكبر تنبهيوت نوري ما تون يعمتو بسرطة بأيو تلالتش انكري لازي أبو كاتشو نانترم نلالن جين الناس فهم توبيا ساكشو عند ما يزال لنگر يعد ما يجب ده نا يدا بدا بيوش بدا باسرا يالا قالت إني مسألة ما يجون وهي تقولوا يميل لكو أنت ما دابر يعني ويتشون بلانج أنت من هاي سوتش نبرو عندنا برو لقى بيتشا سلام تطبق بزي بزي كان تزكى تطبق إني يميل لكير كله كعندر لو كافي تلو كنا برا أنت من هاي سب دب دب بيوش لا كنا برا يا مرة سنقرا إني أت أنكر عند من نسارة ورقمه بتأم رقمه برنامج شنو نميو دونا ميادم تون ميارمون ميستكاكلون ميابرتاتون ميودون كزالف سيلم دموس كما فكرم درجة ميدرس سويش نبرو يمن نسارو برنامج تانكارا برنامج نبرا أزناني نبرا استماري نبرا وقت ميسات نبرا بوقتو براديو برنامج انتنوس تلك سفرا يميسات او برنامج نبرا ساعتو ما متشي نبرا سويش ليس موبت يميشلو بتن ساعت تمرتون او يا كلامي مزنانيا متلالفين برو يا بروغراموتشن منتن ماجازين فورمات سلونا فارايتي سلالو بزو سو نبر يعني ننتن هولون ماينت نغر تاغني بتال يا مزنانيا زين الله تركا الله تشوت الله دراما الله اندغنا دغمو انزي فكر نغر ميل بروغرام الله وقتا يهونو بتام انترستينج يهونو انتنوچن ايشوچن እናቀርብ በታለን ከምን ያዝናናውታል ደግሞ የተለያየ ሰዎች በሚዲያ ዓለም ውስጥ እንኳን ቀርበው ማያውቁ ሰዎችን እና ፋንታ ሚዝናኑበትን ፓርት ጠይቃቸው ነበር ባለ ስልጣኖችን የተለያየ አርቲስቶችና ቫራ ሁለት ሰዓት ነው ግን ብዙ ቫራይቲ ስለነበረው በዛ ይወደዳልና ያ በራሱ ብዙ አድማጭ እንዲኖረው አድርጓል ከዛ ውጭ ያለፈው ነገር ያው ቀድም እሷም የተናገረችው ነገር አለ የማጋርባቸው ፕሮግራሞች ጥሮች ነበሩ ደሞ እግዚአብሔር የሰጠኝ ድምጽም ከዛ ጋር ተዳምሮ ይወደዋል ሰዎች ያከብሩሃል ያደምጡሃል አስተያየትም ይሰጡሃል አንዳንዴ ደግሞ እንደዚህ አይነት ነገሮች ይመጣሉ ከፍቅር ብቻ ሳይሆን ለሪስፔክትም ጭምር ለኔ ካላችሁ ሪስፔክትም ጭምር እንትን ይላሉ የትዳሩነት ነው በዚህ ቀን ሰርጋችን በዚህ ቀን ስለሆነ ተዘጋጅ ተጠብቀኝ አረ ሰርጋል ሰርግ ደረጃ አልደረሰችም ግን መመጣው አንተ ላገባ ነው ብላ ከጎንደር አንዲት ልጅ ደውላ ነግራኝ ደብዳቤ ጻፈው ደብዳቤ ያው ጽፋ እንትን አለችኝ ከዛ በኋላ ደወለች እና ሲሪየስ ነው በቃ እንትን ብላ አስባ እንትን ያረገችው መጣች አናገርኳት በር ላይ መጣ ነበርና አሁን እንደዛ አይነት ሐሳብ እንደሌለ እንደማንተዋወቅም ጀመረ እንደዛ አይነት ነገር ነገረ እዛ በኋላ በዛ ምክንያት ቆሟል ብዙ ብዙ አድናቆት ይመጣ ነበር በጣም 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 ከምትጠብቀው በላይ የተባለው እንትን እውነት ነው በጣም ብዙ ደብዳቤ ነበር የኛም ቤት መኖሪያ ቤታችንን የሚያጨናንቅ የነበረው ለኔ የተጻፉ ደብዳቤዎች ናቸው አንዳንዱ ለታሪክ ቢቀመጥ ብዬ እኔ ጋር እንትን ብየዋለሁ ግማሹ ማዘርየት እንዳረገቸው አላቀም እንግዲህ ለተመልካቾችም እናሳያለን እንግዲህ ደብዳቤውን ከዛውጭ አሁን ድረስ ምታገኛቸው ያን የተመልካቾች ያርን ያርናቂዎች እንዳሉ ሰምጭ እና በከብ ያን የሚደውሉ ነበር አዎ ከሐረረካቢ ደሞ የሚገርም አድማጭ አለ ኢትዮጵያ ሬዲዮ ማይደውልበት አቅጣጫ ለመቸስ አዎ ከማፍቀሩ ከመወደዱ ከምናምን ውጪ መረጃዎችን በመስጠት ፕሮግራሙን የተከታተሉ እንደሆነ በመደወል ምናምን እንትን የሚሉ ተሳታፊዎች ደሞ አሉ ቋም ይሆኑ እና ማንንም ማንሳት እንችል ይሆን በትዝታ ብዙ ናቸው ስለአሁን አንዳንዶቹ ለዘነጋቸው ይችላልው ሐረር ላይ ገለምሶ ላይ ረመዳን ደርሰላም የሚባል ደርሰበታል ረመዳን ብርሰላምና አሊባን ያቆብና አሊባን ያቆብ አዎ ወደ ምስራቅ በጣም ብዙ ናቸው ለነገር ከመችለው በላይ ማለት ነውና ከአሰበ ተፈሪ ጀምሮ እስከ ጅጅጋ ድረስ በጣም ብዙ እንትኖች ነበሩ አዳ
ደዋዮችም ተሳታፊዎችም አድናቂዎችም ጭምር ማለት ነውና በጣም ብዙ ናቸው እነዚህ ቋሚ ናቸው አንዳንዶቹ በሙሉ የጣቢያውን የጥያቄና መልስ ውድድር ላይም በመሳተፍ የኛንም ፕሮግራም በማድመጥ በግልም ደግሞ ፍቅራቸውንና ክብሮታቸውንም የሚገልጡልን ብዙዎች ናቸውና እንደውም አንዳንድ ጊዜ የኢትዮጵያ ሬዲዮ የሆነ ባል ሲከበር ተጠርተው ሁሉ ጥያቄ የሚጠየቁ ሽልማት የሚሸለሙ ለቋሚ አድራጎት እንደ ትልቅ እንደ ቅርስ የሚታዩ እንትኖች ናቸውና ብዙ ናቸው አሁን ድረስ የምትገናኛቸው አሉ። አዎ ሆናል አሩኝ ካንዳንዶቹ ጋር ድሬዳዋ ላይ ለስራ ሲሄድ ያገኘዋቸው አንድ ቤተሰብ ነበር። እሺ ደቻቱ የሚባል በጣም ቀውጢ ሰፈር ነው ግን እዛ ውስጥ እሺ ነው ያለው ይባላል። በጣም ደሞ አሪፍ አሪፍ ልጆች ነበሩና እዚህ ፎቶ ላይ የምትመለከታቸው እነሱ ናቸው። ይሄ ጊዜ ወደ ቢሮ መመለሻዬ ጊዜ ላይ አትሄድም ብለውኝ አንድ የመዝናኛ ቦታ ላይ ይዘውኝ ሄደው ድሬዳዋ ውስጥ ታሪካዊ ቦታ ያስቀሩኝ ቦታ ነው እና እነዚህ አሁን የምታያቸው በሙሉ የኔ ወዳጅም ቤተሰብም ጭምር የነበሩ ናቸው። አንዳንዶቹ ውጭ ያሉ ናቸው ግን ደግሞ እነ እትዬ በላይነሽ የሚባሉ እነ ጽዮን ቤተሰብ ማለት ነው እና ጽ በጣም ምርጥ ምርጥ ቤተሰብ ነን ከነ ቤተሰቦቿ ጭምር እና እንደ ቤተሰብ ስቲል ነው የምንጠያየቅነን ሲሄድ ማገኛቸው ሲመጡ የሚያገኙኝ አይነት ፋሚሊ ናቸው። ሌላም አሉ እና አዜብ ሀረር ሀረር ስትል እንደውም በአንድ ወቅት ወደ ሀረር ሄዳችሁ ኔርዳውም ሌሎች ሙዚቀኞች ነበሩ መሰለኝ ያንተ ስም ጎልቶ ዴኔ ያለ ሰው ሙዶዳለኝ እንዴ ስትል የነበረበት መሳይ አልመጣም ይሆን ይሏላል አብረው ማን መሳይ መሆኑን ሳያውቅ እሱ አጋጣሚ ምንድነው መምህር መክበብ አስራት የሚባል በጣም ጥሩ ሰው በጣም ትሁት ሰው ለሀረር ትልቅ ቅርስ የሆነ ሰው ነውና የተለያዩ ኢቨንቶችን ያዘጋጅ ነበር እና እኔ ደግሞ ሀረርና ድሬዳዋ በጣም ብዙ አድማጮች ነበሩ እና በሄድና ባየው አገሩንም ጨምር ብዬም ስለማስብ አበበ ፈለቀ የዛ አገር ልጅ ነው እሱን እነሱ ለሆነ ኢቨንት ተዘጋጅቶ ለሄዱ የተዘጋጁበት ጊዜ ነው አበበ ፈለቀ ይርዳው ጤናው አስረስ ቼሪ መሐመድ አወል ሳላሁን በዮቴል ነፍስም ይማረው እሱ ሆነን ሄድን ማለት ነው። ሌላም አንዲት ዘፋኝ ልጅ ነበረች አላስታውሳትም እና ቼሪ አስረስ ቼሪ በዛ ጊዜ ላይ በጣም ትልቅ ተጽዕኖ ያመጣ ነው። ይርዳው እንደዛ ነው መሐመድም እንደዛው ነውና እኔ ሲሄድ ለሀረርን ለመጎብኘት ነው የሄድኩት። ከዛ ኢቨንት ጋር ተያይዞ አቤ ያው ጓደኛም ቤተሰብም ጭምር ስለነበርን መሄዴን ሲያውቅ መምህር መክበብ እንትን ፖስተር ላይ ስሜን ጻፈውና እንትኑን ባዶ አደረገው ይገኛል ጋዜጠኛ መሳይ አለማየሁ ይገኛል ፖስተሩ ላይ ጋዜጠኛ መሳይ አለማየሁ ፎቶ የለም ማንንም አያቀኝም እኔ በሬዲዮ ነው የምታወቀው ስለዚህ መሳይ ማን ነው የሚለውን ነገር ያ ሁሉ በጣም ብዙ የሚያደምጠኝ ሰው ማየት ስለሚፈልግ ትምህርት ቤት ውስጥ ትኬቱ በጣም ተሸጠ ወጣቶቹ በጣም ብዙዎቹ ገዙ ስቴዲየም ውስጥ ነበር የተዘጋጀው። ከዛ ሳይደብቅ እኔ በአንተ ነው ብዙ ሰው ትኬት የቆረጠው አንተን ለማየት ብሎ ነው ምናምን ብሎ ነገረኝ። ከዛ እሺ ብዬ እንትን አልሁ እና እንደውም ከፍልሃለሁ ጭምር አለኝ። ያኔ እንደዚህም አላስብም እና ከዛ አረ ችግር የለውም እኔ ትልቁ ነገር እዚህ ያሉ አድማጮቼን ማየት አገሩን ማየት ህዝቡን ማየት ስለሆነ ፍላጎቴ የነበረው ሄድኩኝ። ያና ወርደን ምናምን ይርዳውን ይዤ ሄድኩት እኔ ነበርኩኝ። ይርዳው እንደውም ያለ ወንድሙ አይሄድም ከኔ ጋር በጣም ቅርበት ስለነበረን እኔ ነኝ ይዤ ሄድኩት። ከዛ ይሄድን እያለ አንዲት ልጅ እንደው መሳይን እስከማዩ ቸኩያለሁ ምናምን ትላለች። ደነገጥኩኝ። ከዛ ታያለሽ ምናምን ይላሉ እዛ እየተሳሳቁ እንዳልኩ ፊዚካሊ ያው ፎቶ ላይ ታያለሽ እንደዛም ድምጼና ፊዚካሊ ቅጥነቴ አይገናኝም። ከዛ ፕሮግራሙ ተዘጋጀ ገባን በሆነ መኪና እስከ ስቴዲየሙ ውስጥ ድረስ መጠለያው ድረስ ገባንና ይርዳውን ይዤ ወርጄ መሄድ ስጀምር አንድ ሰው ከስቴዲየም ውስጥ ከመጥላ ፎቅ ውስጥ መሳይ ምናምን ብሎ ሲጮህ ህዝቡ ሁሉ መጮህ ጀመረ ማለት ነው።
ሳይር ዳውን እኔ ነው ወይንስ ሌላ መሳያ ለምናምን በየሰለ ወደቀ የህዝቡ ፍቅር የህዝቡ ፍቅር ማለት ነው። ከዛ በኋላ ከተወሰነ ሰዓት በኋላ ፈርመልን በቃ እንወዳለን ምናምን ብለው ያው በጣም እኔም ስለመወዳቸው እዛ ያለውን ህዝብ ግርግር ተፈጠረ። በፖሊስ ሁሉ ተከበበ። ሀረር ድሮ ማህረር ነው። ይባስ ሄዶ ፍቅር ተጨምሮበት ይባስ መሳ ሄዶ እዛ ደማስ ባይ ዘ ወይ ጀብሎ የሚሸጡት ልጆች አቆይ ነበር እስከዛ ድረስ ነበር እንትን ምለው። ከዛ ደግሞ ምን ተፈጠረ? ኤልሳቤት ተሾመ ዘፋኛዋን ልጁን ያያችሁ ልጁን ያያችሁ ሁሉ ግዜ ዛሬ ዘፈን ለቀው ነበር መሳይ ዛሬ አስፈጻሚ ሱ ዛሬ ተረኛ ሱ ነው ይባሉ በሙዚቃዎች ትለያለ። እሷና አለማየሁ ሄርፖ ነው ወዳቸው ነበር ጎሳዬን ጀምሮ ማለት ነው። ሌሎችም ብዙ ጓደኞች አሉኝ ፍሬንድሊ ማቃቸዋለሁ ከነሱ ጋርም ቅርበቱም አለኝና የዛን ጊዜ በአካል ለመጀመሪያ ጊዜ ተያየ ነው እዛ ነው ህዝቡ ያቃል ለሷ ያለኝ እንትን ፍቅር። ከዛ አቤ ሰርፕራይዝ አረገን አሳውቁን እሷ እንዳለች አንተ አላቅም ነበር። አደባባይ ላይ ሲያስተዋውቀን ህዝቡ በጣም ጮኸ። ያው ዘፈኗን እንዴት እንደመለቀ በነገራችን ላይ ስካውን ደዋወላለ ተፍታለች በዛ በዚያ ገጠር ተፍታለች። አው ግን ደህና ናት። ቅርብ ጊዜ ሀረር ሲሄድ ደውዬላት አጋጣሚ ናዝሬት ነኝ ምናምን ነገር ብለኝ አላገኘኋትም እንጂ እንደዋወላለን። ኤልሲ ባለሽበት እንግዲህ ሰላሙን ይስጥሽ ብያለሁ። የማታ ውድድር ላይ ነበርክ እንዴ አንተ? ሀረር ተኬዶ እንሄድዳው በፈለቀ ሩጫ ተወዳደሩበት። አንተም ተወዳዳሪ ነበርክ መሰለኝ። አይ አወዳዳሪ ይርዳ አበበ እንደገና ደግሞ አስስ በቀለቼ ሩጫ ካልተወዳደርን በማታ ለሊት 6 ሰዓት ሁሉ አያልፍም ብለን 6 ሰዓት አካባቢ መሰለኝ ናሽናል የሚባል ጭፈራ ቤት አለ እና እዛ አመሸንና ስንወጣ መብራቱ ጋር ለካረረ ወደ አራተኛ ልትወጣ ስትል መብራቱ እና ወደ ላይ አንድ ሆቴል ነበር ያረፍነው። ከዛ ካልተወዳደረን አሉ። ከዛ ኧረ ተው በዚህን ሰዓት አይሆንም ይርዳውን ካልሮጥካል። አዎ እሱም ካልሮጥኳለ። ከዛ እኔ መሐመድ አወልና ያሁኑ የአቤ ባለቤቱ የበፊት እጮኛው ተው ብንላቸው አልሰማሉ። እሺ በቃ ተወዳደሩ ብለናልናቸው። ከዛ ሩጫ ተጀመረ። ሲሮጡ ሩጫቸውን የተመለከቱ ኢህአዴጎች ከውጭ ወደ ውስጥ እንደዚህ ከውስጥ ወታደሮች ሲወጡ አያዩዋቸው ሲሯሯጡ ማለት ምን እንደተፈጠረ ስላላውቅ ቃቃቃ ምናምን ደነገጡ። ከዛ የህይወት ታሪካቸው ኒኮ ከልከልኝ አታውቁኝም ይገርም ነው። በጣም የሚገርም ፈን የሆነ ጊዜ ነበረ። ብቻ የጋዜጠኞች ገጠመኝም ብለ ጠያቂው ሲጠይቅ ቀረመሳ ጀመር አቀረም የጋዜጠኞችና ገጠመኞቻቸው ብለ ፕሮግራም ትሰራ ነበር አሉኝና በጣም እስቲ የታደሰ ጋሽ ታደሰ ሙሉነን ገጠመኝም እንደው እምቢ ልል ይችላል እስቲ እንደው ምንም አስገደደ ጠይቀው ተብያለሁ። ምንድነው ጋሽ ታደሰ ሙሉነ? እሱ በጣም እንግዲህ የኢትዮጵያ ሬዲዮ አይከን ከሆኑት በጣም ትልቅ ስራ ከሰሩት ሰዎች ውስጥ አንዱ ታደሰ ሙሉነ ወይም ጋሽ ታዴ ነው እና እሱን እንደውም ኢንተርቪው የማድረጉ እድል ስላገኘው በጣም ደስ ብሎኝ ነው እንትን ያደረኩት እና ስነግረው በጣም ሻለኝ። ከዛ ስቱዲዮ ገባን። የጋዜጠኞች ገጠመኝ በዛ ጊዜ ላይ ብዙ ጊዜ ጋዜጠኞች ስለሚያልፉበት ነገር ብዙ ሰው አያውቅም። ሁሉ ሞልቶ ተርፎት ምናምን የሚኖር ነው የሚመስለው፣ ግን ደግሞ በተለያዩ የህይወት እንትን ውስጥ እንደሚያልፍ ብዙ ገጠመኝ እንዳለው ማህበረሰቡ ስለማያውቅ እንደው ቢያውቀው ብዬም አንዱም ስለሚያዝናና አንዱም ደግሞ ላይፍ የላይፍ ኤክስፒሪየንሱን እንትን ሼር ቢያደርግ ምናምን ብዬ የጀመርኩት ፕሮግራም ነው እና በጣም ብዙ ሰው የሚወደው ፕሮግራም ብዙ አድማጭ የነበረው ፕሮግራም ነው እና እንደውም ኤፍኤም ላይ ግርማቸው አስተላልፎት ነበር የሆነ ጊዜ ላይ ያንን ፕሮግራም እና ኢቲቪ ዜና አንባቢነት ሲጀምር ቀጥታ ነው አይደል የሚተላለፍ የነበረው እና ወንበሩ የዛን ያህል እንትን አልነበረም። አሁን እንደ ዛሬ በጣም የተመቻቹ ምናምን ምርጥ ወንበሮች ምናምን አልነበሩም እና ካሜራው
ባለበት ይዩ ሲቀመጥ እንትን ጋዜጣ ምናምን እዚ ከስር ተደርጎ ምናምን ነው ይቀመጥ እና ለያነብ ልክ ሲቀመጥ ሰላም ምናምን ሲል ተንሸራተተ ወንበሩ ማለት ነው ወደዋለ ጠረጴዛውን እንደምንም ተደግፍ ያለ ወንበሩ ወደዋላ ሄዷል ወንበሩ ያለ አስመስሎ እንዳይሆን ነው ሽንት ቤት ሽንት ቤት እንደምቀመጥ ሰው እንደዚህ ሆኜ እንደምን አልቻልኩም ወደኩኝ በቃ በሳቅ ሁሉ ዜናው እንደዛ ተነበበ አዎ ወንበሩ ማስተካከል አልችልም ማለት ያኔ ቴክኖሎጂም ወደ ሌላ እንትን ቆርጦ ገብቶ እንትን ማድረግ አይቻልም እና ዳይሬክት ስለሆነ እንደምንም እንደዚህ ብዬ እያልኩኝ ዜናውን አነበብኩ ብሎ የነገረኝ አረሳውም እና እሱ እንትን እሱ በጣም ማይረሳ ነው ካንተ ነገሮች አጋጥሙናል አዎ እኔ ደግሞ ምን አጋጠመኝ ቅዳሜ መዝናኛን መስራት በጀመርኩበት ጊዜ ውስጥ አንድ በዛው ሰሞን ውስጥ ከዳንኤል አያሌው ጋር ነበር የገባሁት ስቱዲዮና የዛን ቀን በጣም ብዙ ስልክ ነበር የሚደወለውና ስልካን ስተን አስተያየት ጽፈን የሚሰጡትን አስተያየት ጽፈን ይዘን እንገባልና የሆነ ሰዓት ላይ ስልካን ስቼ አስተያየት እየጻፍኩ ምናምን ሙዚቃው አለቀ ሙዚቃው ሲያልቅ ዳንኤል ገባናም ብሎ ሲለኝ ሮጭ ስቱዲዮ ውስጥ ገባውና በሩ ዘጋጋው ልክ ዘጋግቼ ገና ወረቀቱን ላይ ስል ኦሬዲ ኦን አርጋዋለች ቴክኒሻኗ መብራቱ ከዛ መተሰሙት ቅዳሜ መዝናኛ ፕሮግራማችን ነው እስከ 11 ሰዓት ድረስ ይከተላል አድማጮቻችን እንግዲህ አብራችሁ እንድትቆዩ ባክብሮት እንጋብዛለን በጣም ብዙዎቻችሁ አስተያየት እየሰጣችሁ ነው እና መሰግናለን ምናምን ብዬ ካፊት ያለውን ወረቀት ዝም ብዬ ሳየው ማንበብ ጀመርኩ ማለት ነው ምን ደወጭ አጣቀቅ ኮንቲኒቲ ተዘጋይታ ነው የምትገባውና ዝም ብዬ ሳነብ ዳንኤል እንደዚህ ራሱን ይዟል እዛ ጋር እንደዚህ በመስተዋት ሳይው እንደዚህ ይዟል እማነበው መጨረሻ ላይ የሚቀርበው የድራማው መግቢያ ነው እማነበው የሚቀርበው እኮ ትረካ ነው ሳይው ተናዷል ተለዋውጧል እንደዚህ ይዟል ምን እንደማረግ ግራ ገብቶት ብቻ እስከመጨረሻው አነበብኩትን እያነበብኩኝ ምን ማለት እንዳለብኝ ነው ማስበው ይሄ የድራማው መግቢያ ነው ከ10 ሰዓት ተኩል አካባቢ ላይ ማንበብ የሚገባ ነው እያነበብኩ ምን መጣልኝ በጣም በጉጉት የሚጠበቅ ድራማ ስለሆነ ይሄ አሁን ያነበብኩላችሁ በኋላ ላይ ከምናስተላልፈው ድራማ የተቀነጨበ ነው በጣም በጉጉት ስለምጠብቁት ብዬ ነው አሁን ያቀረብኩላችሁ አሁን ወደ ትረካ ክፍለ ጊዜያችን ነው ምናምን ብዬ ይሄን ያነበብኩ ይሄንን ያሰብኩ የትረካውን ደሞ በዚህኛው እጄ እየፈለኩ እንትን አልኩ ከዛ አውጥቼ እንትን ስለ ዛቹ ጋር ኢምፕሮቫይዜሽን አዎ እዛ ጋር ከዛ አሁን ግን ወደ ትረካ ክፍለ ጊዜያችን ነው የምናልፈው ባለፈው ሳምንት የጀመርንላችሁ ትረካ ነበረ ክፍል አንዱ ላይ እንደዚህ አይነት ታሪክ ነበር ወደ ክፍል ሁለቱ እናልፋለን ብዬ አለፍኩ ጫቹ ጋር ነገር ማድረግ ያው ሬዲዮ ስለሆነ ችግር የለውም ስለ ወዲያውኑ በቃላት እንትን ማድረግ ማስተካከል የምትችላቸው ነገሮች ያስተካከልክ መስራት ይችላልና ይሄ አጋጥሞኛል ይሄንን አረሳውም እንግዲህ ካቢብ ምን ለብሳችሁ ነበር በገቡታል አው ለሊት ቆኖ 10 ሰዓት ተኩል ምናምን ሰርቪስ መጥቶ ይወስዳል በጣም ብርድ ነው ክረምትም ከሆነ ትገባለ ዝናብም እየዘነበም ቢሆን ዶፍም እየጣለ በረዶም እየጣለም ቢሆን መግባተ ግድ ነው እንደገና ደግሞ ያው የዘነበርክ ነበር ኢትዮጵያ ሬዲዮ የነበረው በዛ ጊዜ ላይ ስንሰራው በጣም ቅዝቃዜ ያለው ስለዚህ ወፈር ያለ ነገር እንትን አንድ ግን የዜና ክፍል ባልረባ ነበር ድምጽ ብቻ ይሰማ እሱ አልጋ ልብሱን ከነለበሰው እንትን መጥቶ እንደዛው እንትን እንዳለ ዜናውን ይሰራል ከዛ ገብቶ ያነብ ነበር ቴሌቪዥን እንደው ያኔ እንግዶቻችሁ እና እንደ ለሙዚቀኞች ሌሎች እንግዶች እንግዲህ ቦታው ምራቅ ያለ ነው ያኔ ዘነበው እንግዶቻችሁን ወደሚፈልጉ ቦታ እንዲያደርስ የሚታዘዝ አንድ ሹፌር ነበር አለ የመሳይልም እንግዳ የሚፈልጉ ቦታ አድርስ እንዲያ ቦታ አድርሱት ተብሎ ከዛ እንግዳው መሃል ላይ እዚህ ቦታ ልውረድ አረ አልተባልኩም አትወርድም አድርሶ የተባልኩት እንዲያ አይነት ቦታ የሚሉ ሹፌር አሉ አዎ
ኦድራቸው ሳቸው በሬዲዮ ታሪክ ውስጥ ሹፌሮቹ እንደ ጋዜጠኛም ሁሉም ነገር ናቸው ማለት በጣም እሱ ከሄዱም በጣም በትብብር በፍቅር በእንት ነው የምትሰራውና አንዳንዴ ቢያናድዱም የግድ ደሞ ነገም ስላለ ነገም ስላለ አሎስ ደምም ሊሎ ስለሚችል እኚህ ጋሻቤ ናቸውና የተባሉት እንደም ያረጉት በቃ የትራንስፖርት ኃላፊው እንደዚህ አርጉ ካላቸው መንገድ ላይ አንተን አይተው መኪናው ባዶ ሆነ አቆምልኝ ካልካቸው እንዳትጭኑ ካላቸው አይጭኑ አልተባልኩም አልተባልኩም ብለው ሊያልፉ ይችላል እና የዛ የሆነ ጊዜ ላይ እንደዚህ አይነት እንትኖች ብዙ ቦታ ብዙ ጊዜ ነው የሚያረጉትና ግዳው ለወረድ ሲል አይ ዝውረት አደረሰ ባልኩት እዛ ስለሆነ ለእሳቸው እኮ ቀላል ነው እዛ አድርሰው ወደ ቢሮ መመለስ ይችላል ግን የተባሉትን ትዕዛዝ ከማክበር አንጻር እንደሱ አርገዋል አንድ ጊዜ እንደውም ደምሴን ባህር ዳር ይዛዋቸው ሄደው ነው ኮሪደር ላይ ወጡ የአደባባዩ ኮሪደር ላይ ወጡና ዝቅ ብሎ ከኮሪደሩ ሲወርዱ ከጣራው ጋር ተጋጩ ጋዜጠኞቹ እነ ደምሴ ምናምን እንደዛ አረጋሻቤ ምን ሆኖ ነው አገንተን እኮ አጋጩን እኮ አያዩትም እንዴ ጉርጓዱስ በመግባት በጣም የታወቁ ናቸው የተባልኩት ነው ይላል ከዛ ጣራው ጋር ሲያጋጫ ምን ነው ምናምን ያያያቸው አትሄዱም አሏቸው ራሳቸው እዛቸው አላዩትም አው ሬዲዮ በቴሌቪዥን ነው አንዳንድ ትዝታዎች ነው ያሉ ከጋዜጠኛ ውጪ ደግሞ ሌሎች ኦዲዮ እንትኖች ነው ያሉ ብዙ ነገር ኢትዮጵያ ቴሌቪዥን ሬዲዮ ባለውለታም ነው ደግሞ ይላሉ በርካቶች ባለቤትን ቤቴል ታምራት ደግሞ ቅድም ስታነሳ ነበር ቴክኒሽያን እያለ ማንበብ አልችልም ብለ ነበር እንዴት ተቻለ እንዴት ማንበብ ጀመርክ እውነት ነው ከባለቤቴ ጋር ቤቲ ቤቴል ታምራት ጋር የተገናኘ ነው እዛ ነው እኔ ከሁሉም ጋር ቀርባለሁ ግን ከሷም ጋር የነበረኝ ቅርበት እንደዛው ነው እና አንዳንድ ጊዜ ያው እግዚአብሔር የመረጠልህ እንትን ውስጥ አይደለም ትኖራ እና በማናቀው ሁኔታ ውስጥ ወደዛ መግባባት ውስጥ መጣን ከዛ በኋላ ያው ትዳር መሰረትን ያው ዛሬ ሪቫይቫል እነ ጄሪ ሳሚ ተወለዱ ሶስት ልጆች አሉ ሪቫይቫል የሚለው ለመጨረሻ ልጅ የሰጠው ስም ትንሽ ኦድ ነውና አዎ ደስ ሲያም ይመጣ ለኢትዮጵያ መንፈሳዊም ማህበራዊም ሁለንተናዊም ተሐድሶ ከመመኘት አንጻር ያልኩት ነገር ነውና አገራችን ላይ ትልቅ መንፈሳዊ እንቅስቃሴ እንዲመጣ ከመመኘት አንጻር አሁን ያለንበት ነገር እንዲቀየር ከመፈለግ አንጻር ከሁሉ ነገሮች አንጻር አገራችንን ታሳቢ አድርጌ ያወጣሁት ስም ነውና መነቃቃት ተሐድሶ ለውጥ እንደዛ አይነት ትርጓሜ ስላለው ለዛ እንዲሆን ከመሰብ አንጻር የተሰጠ ስያሜ ነው ብቸኛ ስም ያለው እሱ ይመስለኛል ኢትዮጵያ ውስጥ ደስ የሚል ስም ነው አገራችን ላይ አዎ ወደ መንፈሳዊ ዓለም ገብቷል መሳያ ሆናሉኝ መንፈሳዊ ሚዲያዎች ላይ ልጅነቱ እንዴት ነው ተቀባይነቱ ሲሰው ከዛ ሙዚቃዎችን ሲጋብዝ የነበረ ሰው የነ ማይክል ጃክሰን የህይወት ታሪክ ሲሰራ የነበረ ሰው ታደሞ ወደ መንፈሳዊ ሲገባ ፈተናዎች አልነበሩበትም ወይ እዚህ ያለው ህይወት ይመስላል እውነት ነው መጀመሪያ ላይ ያው እዛው እየሰራው ነበር ወደ መንፈሳዊ ነገር ውስጥ የገባሁት ወደ ሚዲያው ዓለም ባልመጣም ግን አገልግሎት የጀመርኩት እዛ ውስጥ ነበርና አንዳንድ የዘፈን መርጬ እጄ እዛ ቸርች ውስጥ ደግሞ ወሆነ ነገር ሳተፋለው ያሳቀቀኛል እኔ ዘፈኑን ፈልጌውም ባይሆን ስራ ስለሆነ ያንን አደርጋለሁ ቶታሊ መንፈሳዊ ዓለም ውስጥ ስገባ ብዙ ነገር ባንዴ ነው ያቆምኩት በጣም ሁሉንም ነገር ግን ደግሞ እዛ ጋር ያለው ሰው አይረዳህምና ትንሽ ቻሌንጅ ገጥሞኛል ሙሉ ለሙሉ ከዛ ወጥቼ እንትን እስከምል ድረስ የሁለቱ ዓለም የተለያየ ዓለም በምንም ልታገናኘው የምትችለው ነገር አይደለም ግን ከዚህኛ ወጥቼ ወደዛኛው እንትን ስል ባላማ ያደረኩት ወይም እግዚአብሔር የኔ ህይወት በዚህ እንዲቀጥል የፈለገበት ነገር ነው እንዳልከው ከኤዲ መርፊ እስካሁን እስከ ቅርብ ጊዜ እስካሉት የፊልም አክትረሶች ታሪክ ያለው ከኤልቪስ ፕሪስሊስ ከነሴሊን ዳዮን ድረስ ያለውን ታሪክ አቅርብ ያለው
جن هولون بجزيو تسارول بجزيو متادر كاتشو نجرو تشولو اند سرام اند انترستهم اند تردى باتم انتلوال هاوند مونج دي نجستات نجوسيون يسوسن سوني يتركونا تمارس كيف ايدن جرمي هالوني يونو نمرانا تلا يونو لكم ايدن موتام بمتوى يبوزو تتانيج غريب ميديا ولا بزوم تتايم يا بام فسايب تتايم سليدن انتو انا غير بندا غير نسين يتني ياللچو طفاچ يميلو سوچ يالو انداندوچو دوچي موتالچ يميلو سوچ يالونا ليدن نافاقيوچ يو انا غير بتدسي اوكي بايوتي وسط تلك سفرا كالاچو سوچ وسط اون لاي تلقو نا አንዱ አብይ እንትን ምላት ኤደን ነው ኤደን ለብዙዎች እናት ናት እህት ናት ብዙ ነገር ናት ኤደን እና ለሰዎች የምትኖር ናት የራሷ ብዙ ነገር ጎዶሎ ይያለ የራሷ ብዙ ነገር ይያለ ሪል የሆነውን መንፈሳዊ ህይወት ካየውባቸው ሰዎች ውስጥ አንዷ እሷ ናት እና ለሰው በመቆረስ እንትን ውስጥ የምታገኘውን ደስታ በምንም ማታገኘው አብረን ፕሮግራም ሰርተናል ሁለት አመት ከመናመን ማራናታ የሚል በጣም ብዙ ተመልካች ያለው በጣም ብዙ ሰው የሚወደው ብዙ ነገሮችን እየተጋፈጥን የሰራነው ፕሮግራም ነው እይ ውሸት ሐሰተኞችን ሃይማኖትን የሚያሰድቡ ብዙ ነገር የሚያደርጉትን ሰዎች ፍለፊት እየተቃወመን የሰራነው ፕሮግራም ነው እንደገና ዓለም ላይ የሚያለውንም ደግሞ ኦነታንም ያሳየን የሰራነው ፕሮግራም ነውና ያንን ብዙ ተመልካች ብዙ አድማጭ ብዙ ልክ እንደዛኛው እንደ ሴኩላሩ እዚ ላይ መንፈሳዊው ላይ ብዙ ሰው እየወደደን የምንሰራው እንኳን ቢሆንም እሷ ግን ከምንም ነገር በላይ የሰዎችን ህይወት ለሰዎች ኑሮ ለሰዎች ማምናምን ባለው ነገር ውስጥ ትልቅ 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 ሚና ነው የተጫወተች ወይም ትልቅ አገልግሎት የምታገለግል እህታችንም እናታችንም ናት ለኔ ደግሞ በጣም ብዙ ነገር ናት ሲቸግረኝም سنحددم منين ماينت ነገር ውስጥም ሳሳልፍ ማማክራትም ምትመክራኝም ምትረዳኝም ስቲልም ናው ነው ማለት አሁንም ባለችበትና አሁን በትጇ ኬዝ ምክንያት ካናዳ ነው የምትኖረው እንዳጋጣሚ ትናንትና ሁሉ ቴክስት ተደራርገናል አሁን ላይ ልጅቷ በጣም ደህና ናት በጥሩ ሁኔታ ውስጥ ነው የምትገኘው ከበፊት የበለጠ ጥሩ ጤንነት ላይ ነው የምትገኘው ሰርጀሪ ተሰርታ ጨርሳ ከሆስፒታል ወጣ ኤደንም በጥሩ መንፈስና በአዲስ ኃይል ሌሎች ነገሮችን ለመጀመር ያሰበችበት ያለችበት ጊዜ ነው መንፈሳዊ ህይወቷም በጣም ከበፊት በተሻለ ያገለገለች የምትገኝበት ነውና ጥሩ ደረጃ ላይ ነው ያለችው አይ ሆፕ በቅርብ ጊዜ ውስጥ አዲስ ነገር ትጀምራለች በያስባለሁ እግዚአብሔር ደግሞ እንዲረዳት የሚወዷት ሁሉ እንዲጸልዩላት እንዲያበረታቷት እዛም ሀገር ያሉ ሰዎች ደግሞ በሚችሉት መንገድ ሁሉ ከጎኗ እንዲቆሙ ምክንያቱም እሷ ለብዙ ሰዎች የቆመች ናት አሁን ደግሞ የሰዎች እገዛ የሰዎች እርዳታ የሚያስፈልጋት ስለሆነች እዚህ አጋጣሚ ከጎኗ እንዲሆኑም ላበረታታ ፈልጋለሁ በጣም እንግዲህ ባለሽበት ልጅሽንም ሰላም እንመኛለን በጣም ሁሉም ነገር መልካም ነው ደግሞ የዚህ ፕሮግራም እንግዳይ እንደምትሆኚ ካድናቂዎችሽ ጋር ጥቂት ነገሮችን እንደምናወራ ተስፋ አደርጋለሁ ሰላም ባለሽበት ይሁንልሽ ብያለሁ የመቶያ ተዘታችን የጋዜጠኛ ኤደን መሳይ ከዚህ በኋላ በሬዲዮ የሚያቆጥ ድምጹን የሚሰሙት ሲዛኛው ትውልድ ድጋሚ ሊሰሙ የሚችሉበት አጋጣሚ ይኖር ይሆን እንዴ ተስፋ ይኖራቸዋል ወይስ ሳራ ተስፋ ቆጥቶ ከዚህ በኋላ መሳይን በሬዲዮ በቲቪ እንዳጠብቁ ይነገር ወይስ ምን ይመስላል አንዳንዴ ስትጠየቅ መልስልኝ መጥፎ ነገር አይደለም ሴኩላር ነገር ላይ መስራት ምክንያቱም አሁንም እየሰሩ ያሉ ደሞ መንፈሳዊ ሰዎችም ስላሉ እና ጳውሎስ እንዲ አዎ ብዙ ሰለማየሱ በጣም ብዙ አሉ ኢቲቪም አሉ ፋናም አሉ ኢቢኤስም አሉ አዎ ነጥብ ሁሉም አይነት ሰዎች አሉበትና የኔ ምንድነው እዛ ጋር የነበረኝ ነገር ያበቃም ይመስለኝ በጥሩ ጊዜ ላይ ጥሩ ነገር ሰርቼ አልፌያለሁ ከዚህ በኋላ ምናልባት እንደዛ ጊዜ የሚሆን ነገር ይዤ ምቀርብ ከሆነ ብቻ ነው ሰራለሁ ብዬ ማስበው እንደሰው ግን ደሞ እንደምንድነው መሰራው የሚለው ነገር ውስጤ መጥቶልኝ አያውቅም ስለዚህ ምናልባት ጨርሻለሁ ብዬ አስባለሁ መንፈሳዊ እንትን ላይ ግን አሁን ቅርብ ጊዜ ራሱ ከረጅም ጊዜ በኋላ ማራናታን ፕሮግራም
جيميم تي في لاي لما جمر بزاك جت لاي قنعلو سو برنامج تلك برنامجناه تلك على فينا تلك تناك أكيد عند أنا عندك مو سافيم سرامي ميت أبكنا غرسلونا زالينه أصل فعلوا بيجي ماسبو عندنا قادنيو تعلم زين أتانا بم إي تي في لاي ليلوتش ميديا وشلاي ميلنا غرنتم بلونيا السونغن زمي بيجي ياسبكونه لوسنا لوسنا لكن فيديو فيديو لي تي في لاي بتانا بميلنا غرال نا أجري كتير مزاج قادني بدي كرمل أو لمدة المعركة فلال، مو ينكر معركة فلمدة كمست سانسر، توصلنا أنت نميل نجار لنا، ده هي دل بيكين يوم درس لنا. درس أصعب له، يا مر، جن يهونا الله يهونا مالك، زائر كفك كده يهونا. جزيفة طوال. جزيفة طوال. لما ترى شام جزء يميل كويتا يادر جنود، وريدوا ولا يمسى يا دم تاندي. بتأم أدمج بالهم، ألفو ألفو سماله، أنكارا برنامج وشنم. سامالو تزفت من دون يعني نعزيكو ديانة برنامج غير لهيدل بدل ما تعزب دماغك ربع متأمر جدا هناتنا لا من مسألة أنا كل جزي ميديا تلك ونجر متحصل على في اللي تسولينه تكرت مع رجالب بتعام مي بلته ببزونا جر بتعام كانت تشعل مع برسا بندمي سما عصبنا مسألة اللب دك مو من ماك حنا ل بتشا أوكو كانت دك مو بزونا قر لما مر لما سمعت ميفلقم هذب دك مو اندعلم تسابي مارق ما كل لا يدمو يعلم زبال لنا النزين هلو هذبوش النزين هلو هذا ما تشوف أكبر أنا مسرات يعلم كانت يتشعل ونم يتشعل نجري زهلت ما قرب علب دك مو زيكا بجماري لعلهم سو دك مو أنا كأكيم دار الرجال كم ميسة متم نجران صار لس أنا اندزوت أنا كأكيم دار الرجال سيتوش إيه كبزون كأكال قدرات نيوتش كار ويتها هذا بزون عينة نجاروتشن تحسابي دار الرجال مسرات يلب يسويتشن مورال ميقودا نجار يسويتشن سبنا ميقودا نجار سويتشن على أقباب ليلى نجار ميان نساسو نجاروتش لاي مسرات بتأمرون جنو إيه يميديا باري دار الرجال يسويش بحاري نو النات ودين سو تشاتشنن ما كبر على بني ما جم مرة وتلقونا غير إنيا هنا تين نم مله بيت أم بزو ينوروت أو ردوست يلفن ودين سو تشاتشنن يا كبر نيسران سويش سلون النو زاري زلا يم كربي مستر كل إلى منم نجار على اللم لا ودين سو تشاتشنن أكبرن بمسبة تشاتشن ودين نزاوت أدماجو تشاتشن نزاوت ملكاجو تشاتشن يساتون فكرنا كبرنا لازيلا ميديا لاي قال من اللي سندن الدرج سندن التوق سويتش ندي ودنا الدرج يعني أنا هنا السون بتاع ما سوى اللبن عند السوشيال ميديا راس لاي راس بسلك متسرع وانتن سويتش كم أكبر إنه مجمع مريال اللبن عون أجر هاتش إنه مست على طول كوتش قرصنا سو جولاي ميديا سلاقيني يفلل جون نجار ميهورابت يفلل جون نجار مين نجاربت ميسادبت عمز ميستلالف بيت بيرتنينت لاچا من النزين كله نجاروش بتعام على أسفل لقينا تلقت أنا كأكلي درجة بيت ميكا بانا جرن عند عنده نجاري كوتشال ميجرمة سو عس زاريلا يميزرات زر يهونا جزيلاي تبقى على لج زاريلا يمين نجارات نجار دكمو يهونا جزيلاي منه بالتنا جركم بلو ميل بيت نجار وست ميكا بيت جزيلنا كذا كذا أنصار هنا تونسنا غير يعني بنيا زمن عندنا بروين تنكاكي لما هونو لهم سو جولاي ميديا سلالة يفلقون تكرسو يفلقون بدمس يفلقون بمثل يفلقون بفل بميشلو هولو عينة نجار وستستلال فالجن من دنو ما استلال فو ميلو نجار ما سب يتيك على إنيا عندك زي سنانب من انتبعتبو عند بوينتي يازبتشون عند بوينتي يازبن قم قما بزي كان ران ثابلو سلعنا ببب كنسبت دي دين كف كف متلاتشون اس كزاد رست انكاكي نبر ميد درق بتين كزاقن بزو سو من تبات بجمر فرات عير لي بزو سو سين تبات كزا كانت نست ك كما مزنيا انت نست اللي وطاتها درقنا كذا سو بد ريلاكس اكو ما بجمرنا يزيني هل تنكاك يدرك نبر لي لفلقينا ونا
عاونم بميديا من الناس تلعلف سبوج كفكر يبلت منم نجاري لم فكرن بالناسب عند النتن بالناسب كمان اللي عادي لك بجارة ينور نبت بما وارد ينور نبت كوبزو زمنه يعني ناسبن بالزمن فسنا على ببن نور يتشعلنه على بلد زي كوجنا لاني سل زرني النت عندي سرعات برنامج نبره كان قادني يقانا على ملاي بزرني النت مكنيات يدرسوا قداتوش عقريتون ديت اندت مسك على هزبون ديت اندت قودة اقتصادية تشون ديت اندت قودك يا مهابرة سبوا أستاذ سبنا نوانو هر ديت اندت بلاش يمياساي برنامجنا ويسرعاتنا يعني وتهتون سلايوت عهون إني عقروست على لونكر ودزا يا مرة اللبت كذيوستنا أنا من ما يتك من باعندني أو كفلة زمن وست የዛሬ ስንት አመት አንኗር እና አስተሳሰብ እየኖርን ያለን ህዝቦች ነንና ገና ብዙ ይቀረናል ዘመኑ የሚጠይቀውና እኛ እየተባላን እየተጠፋፋን እየተጨቃጨቅን እየተሰዳደብን ምን ኖርበት እንትን ከኛ ዘመን እነሱ ኦሬዲ እንዳልጠቀማቸው አውቀው እንደማይረባ አውቀው እንደጎዳቸው አውቀው ከዛ ነገር ውስጥ ወጣው አገራቸውን አሳድገዋል በብዙ አይነት መንገድ የተሻለ ህይወት ውስጥ እየኖሩ ያለበት ጊዜ ውስጥ እነሱ የታወቱን ነገር እኛ በተሻለው ዘመን ውስጥ በሚበልጠው ጅግ ባደገ በቴክኖሎጂም በብዙ ነገር ባደግንበት ዘመን ውስጥ የኋላ ገና የዛሬ 100 አመት የዛሬ 80 አመት የተደረገን እንትን ታሳቢ አድርገን ምን በላላበት ምን ጠላላበት ነገር ምንም አይጠቅምና እንመለስ እኛ ሬዲዮን ስንሰራ ማን የማን ብሄር እንደሆነ አይታወቅም በቋንቋ የሚሰራውን ፕሮግራም ብቻ የዛ ቋንቋ ተናጋሪ ነው ከዛው እጪ ሁላችንም በጣም ተዋደን ተከባብረን ተፈቃቅረን በጥሩ ልብና መንፈስ ነበር የምንሰራው አሁንም እዛ በመለስ በዛ የኔን ብሄር የኔን እንትን ምኖርበትን የተወለድኩበትን ማንም አያውቅም በስራ ነው የምንገናኘው ስራችንን እንሰራለን ምንም ይሁን የትኛውም ብሄር ተወላጅውን በመከባበር በመፈቃቀር ነው መንሰራውና ወደዛ መመለሱ የተሻለ ይመስለኛል በጣም አሪፍ ደስ የሚል ጊዜ ደስ የሚል ቆይታ አደረግን ሰዓት ገደበን እንጂ የማይሰለችው ኢትዮጵያ ሬዲዮ ታሪኮችን እያነሳን ብዙ ቆይ ደስ ይለን ነበር የተመልካቾችንም በትዝታ ወደኋላ ብዙ ቦታ ይመለስናችሁ ይመስለናል በዚህ አጋጣሚ እንኳን አደረሳችሁ ብለናል አንተም እንኳን አደረሳችሁ የምትላቸው ሰዎች ካሉ እንድታመሰግነው አካል በመንፈሳዊ በኢትዮጵያ ሬዲዮ በልጅነትም በሌላ በሌላ በዚህ አጋጣሚ ድሉን ሰጠው ኦኬ እኔ እንኳን ደርሳችሁ እየተሰናበትኩ እሺ በጣም አመሰግናለሁ አስቀድሜ አንተን በጣም አመሰግናለሁ አስበ ጠርተኝ ለዚህ በእንግድነት ስለጋበዝከኝ ከልብ ያመሰግናለሁ የምትሰራቸውንም ፕሮግራሞች ያለው በጣም ደስ ይላሉ እኛ ብዙ ጊዜ ሰዎችን ነው እንጂ የምናቀርበው የኛ ታሪክ የኛ የሥራ ሁኔታ ኑሯችን ያሳለፍ ነው ብዙ ነገሮቻችን እንደዚህ በሚዲያ ሰፊ ጊዜ አግኝተው ቀርበው አቆምና ይሄን ፕሮግራም ራሱ በመጀመረ በጣም ደስ ብሎኛል እኔ ገጠመኛው ላይ ነበር ሳትኩሬ ነበር አንተ ደግሞ ከዛ በተሻለና እጅግ ብዙዎችን ሊያስተዋውቅ በሚችል መልኩ እየሰራው ያለውን ስራ ሳላበረታታላልፍን በጣም አመሰግናለሁ ጌስትልኝ የቀድሞ የሬዲዮ ባልደረቦቼን በጣም ከልብ አመሰግናለሁ አብረውኝ ሲሰሩ የነበሩት ያሳደጉኝ መንገድ ያሳዩኝን ሁሉንም በጣም ሬዲዮ ትልቅ ቲም ስፕሪት ነበር ፍቅር ነበር አንድነት ነበር ብዙ አይነት ነገሮችን አሳልፈናል አሁንም እንደዛ እንደሆነ አስባለሁ በአንዳንድ አጋጣሚዎች የምንገናኝበት ነገር አለ ካቆምንበት ነው የምንቀጥለውና የሥራ ባልደረቦቼን በሙሉ እንኳን አደረሳችሁ ማለት ወዳለሁ ከዛ በተረፈ ደግሞ አድማጮቼ ያኔ ታደምጡኝ የነበረ ታበረታቱኝ የነበራችሁትን ሁሉ ሁላችሁንም በሰሜን በደቡብ በምስራቅ በመራብ ያላችሁትን በሙሉ በጣም ከልብ ያመሰግናለሁ ለመላው ኢትዮጵያ ህዝብ ደግሞ መልካም የጌታ ልደት በዓል እንዲሆንላችሁ ቀሪ ዘመናችንን እግዚአብሔር የሚባርክበት ወደ ፍቅር ወደ አንድነት የምንመጣበት እንዲሆን ከልብ እመኛለሁ ሁላችሁንም ወዳችኋለሁ ሁላችሁንም አከብራችኋለሁ እግዚአብሔር ደስ የሚል ጊዜ ደስ የሚል ቆይታ ፕሮግራሙን እንዳስጀመርክልን ትቋጭልኝ ታስረድ ዘንድ ግዴ እንድትሰጠው ክብራትና ክብራን ጠያቂ ሲጠየቅ የተሰኘው ፕሮግራማችን ለዛሬ ይህንን ይመስል ነበር አብራችሁን ስለቆያችሁ ስለተከታተላችሁ በጣም ከልብ አመሰግናለን የፕሮግራሙ አዘጋጅ እሳቸው መሳይ ደስተኛ ነው ወንድሜ ወጋለና ተጠያቂው ደግሞ መሳይ አለማየሁ መልካም የልደት በዓል እንዲሆንላችሁ እየተመኘን እንሰናበታችኋለን
ድሮ እንደምለው እንግዲህ የእግዚአብሔር ፍቅር ከሁላችን ጋር ይሁን። Gazetanya